ሎ ዩቲዩበሮች እንደሰነበታችሁ በዚህ ዝግጅት ላይ ደግሞ ስለ ስካይ ድራይቭ ስለሚባለው ነገር ትንሽ እንነጋገራለን። እሱ ምንድነው? ስካይ ድራይቭ ማለት ኢሜል አድራሻ ማለትም የሆትሜል ኢሜል አድራሻ ስካልን ድረስ ለእያንዳንዳችን በነፍስ ወከፍ 25 ጊግ ስቶሬጅ ማረጊያ ይሰጠናል ማለት ነው። እና 25 ጊግ በጣም ብዙ ነው እና ዘርፈ ብዙ የሆነ ጥቅም ነው ያለው። እዚህ ላይ እንደምትመለከቱት 25 ጊግ ፍሪ ስቶሬጅ ይሰጠናል። የማይክሮሶፍት ዊንዶ ላይቭ ባለቤትነት የሚተዳደረው ስካይ ድራይቭ እና ይሄ ምንድነው ጥቅሙ ብላችሁ ብትሉኝ ማንኛውንም ፋይል አፕሎድ አድርገን በመላክ እንደ መጋዘን በመሆን የምናስቀምጥበት ቦታ ማለት ነው። እና የኢንተርኔት አክሰስ ባገኘንበት ቦታ ሁሉ ሄደን ከምንፈልግበት ቦታ ከፍተን በማግኘት ያንን ፋይል እንደ ልብ ልንጠቀምበት እንደምንችል ነው ባጭሩ ለመናገር መፈልገው። እና ይሄ በጣም ቆንጆ የሆነ አድቫንቴጅ ነው፣ ብትጠቀሙበት መልካም ነው ላለውና በጣም ጥሩ አድቫንቴጅ ነው። እሱም እንደሚደረገው አዲስ የሆትሜል ሎግ ማድረግ ለፈለጋችሁ ሳይን አፕ እዚህ አለ። ሳይን አፕ በማድረግ የሚያስፈልጉትን ክራይቴሪያዎች በማሟላት የሆትሜል አድራሻ ብቻ ነው የሚጠይቃችሁ። እዚህ ጋር የሆትሜል አድራሻ እንዲኖራችሁ ይደረጋል ማለት ነው። ወይ ከዚህ በፊት ደግሞ የሆትሜል አድራሻ ካላችሁ እዚህ ጋር ትመጡና ሳይን ኢን በማለት ደብል ክሊክ ታደርጋላችሁ። ከዛ እዚህ ጋር እንደሚገባው የራሳችሁን የሆትሜል አድራሻ መጻፍ አለባችሁ ማለት ነው። አሁን እኔ የራሴን እየጻፍኩ ነው። ከዛ በኋላ ፓስወርድን እዚህ ጋር ከታለሁ። ከዛ ሳይን ኢን ላለው ማለት ነው። ከዛ በመቀጠል እንደዛ አይነት ዊንዶ ይሰጠናል። እዚህ ላይ እንደምትመለከቱት የተለያዩ ወደ 5 አይነት ፎልደሮች አሉ። እነዚህ ፎልደሮች እናንተ መጨመር ትችላላችሁ በምትፈልጉት አይነት ስም። ለመጀመሪያ ጊዜ ስትከፍቱት የምታገኙ እነዚህ ፎልደሮች ነው፣ ዶክመንት፣ ፒክቸር፣ ፌቨሪት እና ማይ ሌቭሊ ምናምን ብላችሁ የራሳችሁን መክተት ትችላላችሁ። ከዛ ፓብሊክ ነው። ይሄ ባጭሩ ምንድነው? እዚህ ጋር እንደምትመለከቱት የቁልፍ ምልክት ያለው እዚህ ጋር የምታዩት ይሄንን ዶክመንት እናንተ ብቻ በእናንተ አክሰስ የሚገኝ ዶክመንት ነው። ሌላ ሰው ገብቶ ሊያየውም ሊጎበኘውም አይችልም። እዚህ ውስጥ የምትፈልጉትን አይነት ነገር ማስቀመጥ ትችላላችሁ፣ ከሶፍትዌር አንስቶ እስከ ፎቶግራፍ። እዚህ ጋር እንደምትመለከቱት ፓብሊክ ይላል። ይሄ ፓብሊክሊ የምታሳዩት ነገር ካለ ፎቶ ሊሆን ይችላል፣ ማንኛውንም ነገር እዚህ ጋር ታስቀምጣላችሁ። እና ለዘመድ ለወዳጆቻችሁ ኢንተርኔት አክሰስ እስካገኙ ድረስ በመላው ዓለም እስኪ ፎቶ ላክልኝ በፖስታ ቤት ከመባባል እዚህ ላይ አፕሎድ በማድረግ ያ ሰው ካለበት ቦታ ሆኖ አፕሎድ ያረጋችሁበትን ስም ከነገራችሁት በዛ ከፍቶ ፎቶአችሁን የፈለገውን ያህል ብዛት ቢኖረውም ከፍቶ ማየት ይችላል። እና ቆንጆ በሆነ ሁኔታ ስላይድ ሾው በማድረግ በቆንጆ ሁኔታ ያንን ፎቶ ያሳየዋል ማለት ነው። እና በጣም ጥሩ የሆነ ቴክኖሎጂ ነው፣ ብትጠቀሙበት መልካም ነው ላለው። እና 25 ጊግ በጣም ብዙ ነው። ከፈለጋችሁም ይህም አይበቃኝም ካላችሁ እንደገና ሌላ የሆትሜል አድራሻ በማውጣት የ50 ጊግ ባለቤት መሆን ትችላላችሁ ማለት ነው። እና ባጭሩ እና ብትጠቀሙበት ቆንጆ ነው ማለት ነው። እና እንዴት ነው አፕሎድ ወደምናደርገው ጥያቄ ስንሄድ፣ ለምሳሌ ሴኪዩር የሆኑ ዶክመንቶች ነው ማንኛውንም ነገር ለእናንተ ብቻ የሚያስፈልጋችሁ ከሆነ ለምሳሌ እዚህ ዶክመንት ውስጥ እኔ ደብል ክሊክ አደርጋለሁ። ከዛ በማስከተል ለምሳሌ እዚህ የተወሰኑ ፋይሎችን እና አንዳንድ ሶፍትዌሮችን እዚህ አስቀምጫለሁ ልበል እኔ ለምሳሌ። እና ተጨማሪ ማድረግ ቢያስፈልገኝ ከዚህ ውስጥ ምን አደርጋለሁ? እዚህ ጋር አድ ፋይል። ከዛ እዚህ ጋር እንደምትመለከቱት ወደ 5 አይነት ክፍት ቦታዎች አሉ። እያንዳንዱ ብራውስ ይላል 5 ጊዜ ማለት ነው። ይሄ ማለት ምን ማለት ነው? ባንዴ 5 አይነት ፋይሎች እዚህ ውስጥ አፕሎድ በማድረግ መላክ ትችላላችሁ ማለት ነው። ለምሳሌ እኔ አንደኛውን ለማድረግ ብፈልግ ብራውስ የሚለውን ደብል ክሊክ አደርጋለሁ። ከዛ ከዚህ ውስጥ የምንፈልገውን አይነት ፋይል እንመርጣለን። የምናስቀምጠውን ፋይል ማወቅ አለብን ማለት ነው፣ የት እንዳስቀመጥን እኛ። ከዛ እኔ ለምሳሌ ዶክመንት ይላለው ከዚህ የምፈልገውን አይነት ፋይል ማስቀመጥ እችላለሁ። ለምሳሌ ይህን ሴቭ ዲፒ ፈልጋለሁ ብል እዚህ ጋር
ክሊክ አረግና ከዛ ኦፕን ልዋለሁ። እዚህ ጋር እንደምትመለከቱት መጥቶ ተቀምጧል። በእንደዛ አይነት ስቴፕ አምስት አይነት ፋይሎችን እዚህ መደረደር ይችላል ማለት ነው። ከዛ አምስቱንም ከጨረስኩ በኋላ እዚህ መጥቼ አፕሎድ ልዋለሁ። ከዛ አሁን ወደ ስካይ ድራይቭ ዳታቤዝ አፕሎድ ያረገ ነው። እንደ ፋይላችሁ ብዛት ነው። ፋይላችሁ አነስ ካለ እንደዚህ ባጭር ጊዜ ውስጥ ቶሎ ታገኙታላችሁ፣ ቶሎ አፕሎድ ሆኖ። አሁን ይሄ ሴቭ ፋይል የሚለው አሁን እንዳለ የላኩት ነውና ከዚህ ውስጥ አሁን የላኩትን በፈልግ እዚህ ውስጥ አገኛችኋለሁ ማለት ነው። ከነዚህ ውስጥ አንዱ ናቸው የኔ ፋይሎች አቃችኋለሁ ማለት ነው የትኞቹ እንደሆኑ። ስለዚህ በእንደዚህ አይነት ሁኔታ ማንኛውንም ፋይል ፎቶም ሆነ የምትፈልጉትን ነገር በእንደዚህ አይነት ሁኔታ እየላካችሁ ከላፕቶፓችሁ ውጪ በሆነ ቦታ እና በየትኛውም ሀገር ሆናችሁ ልታገኙት በምትችሉበት ሁኔታ ኢንተርኔት የመጠቀም አቅም ውስጥ ካላችሁ ድረስ ከየትኛውም ሀገር ታገኙታላችሁ ማለት ነው። እና ኢቨን ኮምፒውተራችሁ ላፕቶፓችሁም እንኳን ቢበላሽ ይሄ ፋይል ለዘላለም አታጡትም ማለት ነው። ይህንን ፋይል ለዘላለም አታጡትም ማለት ነው። እና ይሄን ይመስላል ባጭሩ የስካይ ድራይቭ ጥቅሙ። ታንክ ዩ።